እንዴናችሁ የሁሉ ስፖርት ቤተሰቦች እኔ በጣም ደህና ነኝ 22ኛው በኳታር አዘጋጅነት ሲካሄድ የነበረው 28 ቀናትን የዓለምን ህዝብ ጆሮና አይን ተቆጣጥሮ የከረመው የዓለም ዋንጫ ትላንትና በአርጀንቲና አሸናፊነት ተጠናቋል ዓለም ትልቁን ግብግብ ትልቁን የሜዳ ላይ እግር ኳስ ብቻ ሳይሆን ጦርነትን ትላንትና ምሽት ተከታትሏል ያልተጠበቀ ያሸናፊነት ታሪክ ያልበገረ ባይነት ትላንትና ማታ ተመልክተናል በኳታር በዶሃ የኳታሩ የዓለም ዋንጫ ብዙ አጃሂብ የሚያስብሉ ነገሮችን ነው ያስመለከተን አርጀንቲና አጀማመር ሳይሆን ወሳኙ አጨራረስ እንደሆነ ያሳየችበትና ደጋፊዎቿ ጨርቃቸውን እስኪጥሉ ድረስ በደስታ ያሰከረችበትን ምሽት ተከታተለናል የሜሲ የእግር ኳስ ህይወት በአጋጣሚ ሳይሆን በእድልም ጭምር ምሉ የሆነበት ምሽት ዓለም ተከታትሏል ኳታር ለምራባውያን ተልባቢን ጫጫ በአንድ ሙቀጫ በላ ክብሯን ሳታስደፍር በዝግጅቷ ውጤታማ ሆና ያጠናቀቀችበት ምሽትም ነበረ ይሄኛው የዓለም ዋንጫ ክርስቲያኖ ሮናልዶ ከዓለም ዋንጫው ከተጫዋችነቱም ጭምር የተሰናበተበት ነው ይሄኛው የዓለም ዋንጫ መቼም ይህንን ክብር ላያገኝ ነው ያጣው ብራዚልና እንግሊዝ ሬቴ ተጎነጩበት አፍሪካ በሞሮኮ አዲስ ታሪክ የጻፈችበት ኢራንና አሜሪካ ተገናኝተው እግር ኳስ ማለት አንድነትና ህብረት መሆኑን በድጋሚ ያሳዩበት ክሮሺያ እንደ ቀላል ሚዛን አትገምቶኝ ብላ የፎከረችበት ምባፔ የግል ክብረ ወሰንን ትላንትና ቢቀዳጅም እንደ ቡድን ጠንካራ አለመሆን ዋጋ እንደሚያስከፍል የታየበት ትላንትና ድንቁን ምሽት አሳልፈናል የጃፓን ደጋፊዎች ዓለምን ጉድ አሰኝቷል በመልካም ስነ ምግባራቸው አጃሂብም ተብለዋል በዚህኛው የዓለም ዋንጫ ሁሉንም ነገር ያሳየችን ኳታር በድንቅ አዘጋጅነቷ የትላንትናውን የዓለም ዋንጫ የፍጻሜ ውድድርንም ጭምር ድንቅ አድርጋ አዘጋጅታለች ዋንጫውን ለአሸናፊው አስረክባለች የሀገራችን ትልልቅ ስፖርት ተጫዋቾችም ጭምር በአርጀንቲና አሸናፊነት ደስታቸውን እየገለጹ ነው ከነዚያ መካከል አንደኛው ደግሞ አቡበከር ናስር ነው የአቡበከርን ደስታ በኋላ ላይ እንገልጽላችኋለን አስተያየቱንም ጭምር እናከለላችኋለን ሁሉ ስፖርቶችንን ላይክ ሼር ሰብስክራይብ ልታረጉ ብትወዱ እኛ ደስ ይለናል ከኛ ጋር ሆናችሁ ቤተሰባዊነታችንን እናጠንክር ነው የምንላችሁ ለአርጀንቲና ደጋፊዎች እንኳን ደስ ያላችሁ ለፈረንሳይ ደግሞ አይዞን ነገ መሌላ ቀን ነው ትልልቅ ውድድር ላይ ደግሞ በሄራዊ ቡድናችሁ ተጠናክሮ እንደምታዩ ተስፋ እናደርጋለን ወደ መረጃዎቻችን እንለፍ ትላንትና ቁጭ ብድግ የሚያስብል ጨዋታ ነበር ስንከታተል የነበረው የኳስ ፍሰቱ በጣም ፈጣን ከመሆኑ የተነሳ ትንፋሽ ሁሉ እስከሚያጥረን ድረስ የተመለከትነው ጨዋታ ነበር ትላንትና በጣም አስፈንጣዥ የሆነ ሊገመት የማይችሉ ውጤቶችን ነበር ስንመለከት የነበረው እስቲ የጨዋታውን ውጣ ውረድ እንመልከት 23ኛ ደቂቃ ላይ አርጀንቲና 1-0 ፈረንሳይን እየመራቻት ነበረ ሜሲ ነው ከፍጹም ቅጣት ምት ላይ ይሄንን ጎል ማስቆጠር የቻለው 36ኛ ደቂቃ ላይ ደግሞ አርጀንቲና 2-0 ፈረንሳይን በዲማሪያ ግብ አስቆጣሪነት አማካኝነት ስትመራ የፈረንሳይ ነገር አለቀላት ደቀቀላት ብለን ነበረ ስንመለከት የነበረው የፈረንሳይ ተስፋ መጫር ድጋሜ ማንሰራራት የታየው 80ኛው ደቂቃ ላይ ነው አርጀንቲና 2-0 እየመራች ነበረ 80ኛው ደቂቃ ላይ ደግሞ አንድ ግብ አስቆጠረች ፈረንሳይ በማም ብትሉ በምባፔ አማካኝነት በፍጹም ቅጣት ምት ጎል ተቆጠረ 2-1 ሆኖ 81ኛው ደቂቃ ላይ ብዙም ደቂቃዎች ሳይገፉ 2 ደቂቃ እንኳን በቅጡ ሳይሞላ አርጀንቲና ከፈረንሳይ ጋር አቻ ሆነች አሁንም ጎሉን ያስቆጠረው ምባፔ ነው ባስደናቂ ምት ነው እንግዲህ ይህችን ጎል መቆጠር የተመለከትነው ከዚህ በኋላ የጨዋታው ቴምፖ ፍጥነቱ እንዳለ ተቀየረ ዓለምም የዘነጋውን ለአርጀንቲና የሰጠውን ዋንጫ ድጋሜ ለሁለቱም ማካፈል ጀመረ ደቂቃዎች ገሰገሱ 108ኛ ደቂቃ ላይ
أرجنتينا أهونم يمرينة الدولونا جنج سوس لهولت فرنسا ممرات جمرات ميسي بزينة وجوات علي تجمري غول أسكوتر مرينة تونم جمر يكو كب غو أسكوترينة مريون جمر تركب كمبابي عندما توصل من تنيو ديك علي دك متعمر تفتره فرنسا ليلة غو أسكوتر تشسوس لهو سوس تونو أهونم يمبابينا يميسي تفوكا كارينة تمل سومتا مبابي هاتريك سرى ይህንንም ጎል ማስቆጠር የቻለው በመለያ ምት ነበር 3 ለ3 እጅግ አስጨናቂ ነበረው የኳስ ሂደት በዚህ መልኩ ተጠናቀቀና ወደ መለያ ምት እንዲያመራ ግድ ሆነ ማለት ነው በጣም አስቸጋሪ ነው ከጨዋታው በፊት አብዛኛው ሰው ትኩረቱ አርጀንቲናዊው ሜሲና ፈረንሳዊው ምባፔ ላይ እንደሆነ ብዙዎቻችን እናስታውሳለን ለኮከብ ጎል አስገቢነት ከመያደርጉት ግብ ግብ ሌላ ቡድናቸውን ለዋንጫ ያበቁናቸው ቡድናቸውን ተሸክመው እዚህኛው ድረስ እንደደረሱ ይነገርላቸዋል ምባፔ በመጀመሪያው አጋማሽ ሜዳ ላይ መኖሩም ተራስቶ ነበር አርጀንቲና በሌሎች ተጫዋቾች የበላይነቱን ስትወስድ ምባፔ በጣም ተሸፍኖ ነበር ሲጫወት የነበረው ነፍስ የዘራው ግን ኋላ ላይ ነው የሜሲ ተሳትፎ ደግሞ የሚጀምረው 23ኛው ደቂቃ ላይ ባስቆጠራት የፍጹም ቅጣት ምት ነበር የቡድን ስሜታቸው ከፍ እንዲል አድርጓል አንጀል ዲ ማሪያ ከ13 ደቂቃ በኋላ ሁለተኛውን ጎል ሲያስቆጥር ደግሞ ሜሲ ማብሮ ከፍ ማለት ጀመረ ፈረንሳዮች እዚህን ጊዜ ነው ግራ የገባቸው ምባፔ ተሳትፎ በጣም ተገድቦ ነበር ከዛ በኋላ ነው እንግዲህ ንቃቱን መልከት የቻለ ነው በቃኝ ያሉት አሰልጣኝ ዲዲዮ ዴሾ 41ኛው ደቂቃ ላይ ሁለት ተጫዋቾችን ቀየሩ እነዚህ የተቀየሩ ተጫዋቾች ለውጥን ማምጣት ቻሉ ለእረፍት ወደ መልበሻ ክፍል ሲገቡ ደግሞ ሁለቱ ቡድኖች ሲያመሩ ወደ መልበሻ ክፍላቸው የተነጋገሩት ነገር ሊኖር ይችላል አርጀንቲና 2 ለ0 እየመራች ነበር ጨዋታው ተጠናቋል የሚል ሪፖርቶች እየወጡ ነበር ግን ገና ድራማው አልተጀመረም ነበር ድራማው የተጀመረው ጎሎች ሲቆጠሩ አጣብቂኝ ውስጥ ሲገቡ አርጀንቲናውያን አንገታቸውን ደፉ በተባለበት ምሽት ዳግም ሲያንሰራሩ ነበር ትላንት በጣም ድንቅ የሆነ ጨዋታ ነበር የተመለከትነው በጣም አስገራሚ የሚባል ነው ምሽቱ የነበረው ትላንትና ምባፔ በጣም እድለኛል ነበር 3 ጎሎችን አስቆጥሮ ሃትሪክ ቢሰራም በጣም አሳዛኝ ምሽት ነበር ያለ ዋንጫ ማጠናቀቁ ግን የራሱን እድልና የራሱን ታሪክ ማስመዝገብ ይችላል ከዚህ በፊት በአለም ዋንጫው ታሪክ ሃትሪክ የሰራው በፍጻሜው ጨዋታ ላይ ጆሴፍ ሃርትረር የሚባል ተጫዋች ነበር ትላንትና ደግሞ ምባፔ ሃትሪክ በመስራቱ የጆሴፍን ታሪክ ሊጋራ ችሏል ትላንትና የግብ ጠባቂዎች ሚና ከፍተኛ እንደነበረ ማንሳት እንችላለን ከነዛ መካከል ሚሊያኖ ማርቲኔዝ በጣም ድንቁን ብቃት አሳይቷል በ2021ዱ የኮፓ አሜሪካ የሩብ ፍጻሜ 3 የመለያ ምቶችን መልሶ ነበር በ2022ቱ የዓለም ዋንጫ የሩብ ፍጻሜ ጨዋታ ደግሞ 2 የመለያ ምቶችን መልሶ ነበር በዘንድሮ ደግሞ በ2022ቱ የዓለም ዋንጫ የፍጻሜ ጨዋታ ላይ ድንቅ ብቃት ካሳዩ ግብ ጠባቂዎች መካከል አንዱ ነው አንዷን የመለያ ምትም መልሶ የእለቱ አንጸባራቂ ኮከብ የሆነ ተጫዋች ሆኖም አምሽቷል የተጫዋች ከድሉን ማግኘት በኋላ አርጀንቲና አሸናፊነቷን ስታረጋግጥ የ2022ቱ የኳታሩ የዓለም ዋንጫ አሸናፊዎች ነን በጣም ደስ ብሎኛል ይሄ ድል ለቤተሰቦቼ ለመላው አርጀንቲናውያን እንዲሆንልኝ አበረክታለሁ በድሉ በጣም ደስተኛ ነኝ ድሉን በማግኘታችን የተሰማኝ ደስታ ይሄ ነው ብዬ አላስብም በጣም በቃ የሚገርም አይነት ስሜት ነው ሲሰማኝ የነበረው ሲልም ተደምጧል በጣም ደስታን ፈጥሮ ነበር አርጀንቲና ውስጥ ይሄንን ዋንጫ ማንሳታቸው
አርጀንቲና ብቻ አይደለም እዚህ ሀገራችንን በዚህ ድል መገኘት ደስተኛ የሆኑ አሉ። ከነዛ መካከል አቡበከር አንዱ ነው። አቡበከር ናስር ከአርጀንቲና ድል በኋላ አስተያየቱን ሰጥቷል። ምንድነው ያለው? የማሚሎ ሰንዳውሱ ድንቅ ተጫዋች አቡበከር ናስር ከልጅነቴ ጀምሬ አንተን እያየሁ ብቃትህን እየተለማመድኩ ያላደረኩት ነገር የለም። ይሄንን አሳክተህ ደስታህ ሙሉ ሆኖ በማየቴ እጅግ ጥልቅ የሆነ ስሜት ተሰምቶኛል፣ ደስ ብሎኛል ብሏል። ሜሲ ቢሰማውም ባይሰማውም ደስታውን ገልጾለታል፣ ለሚያደንቀው ሊዮነል ሜሲ ማለት ነው። በዚህ ምሽት ላይ ሜሲ በጣም ድንቅ ነበረ። ሀገሩ ለዋንጫው እንድትደርስ ያደረገ ድንቅ ተጫዋች ነው። ይሄ ቢን ስፖርት ጨዋታውን በቀጥታ ሲያስተላልፍ ነበር። እንደው የተመለከታችሁ አድማጮቻችንም ሀሳባችሁን ልታጋሩን ትችላላችሁ። የስፖርት ጋዜጠኛው ካሊል አል ብሉሺ ይባላል። ታስታውሱ እንደሆነ ሳውዲ አረቢያ የዛሬዋን የትላንትናዋን አሸናፊ የሜሲዋን ሀገር አርጀንቲናን ስታሸንፍ ዌር ኢዝ ሜሲ ዌር ኢዝ አርጀንቲና የሚል ባነር ይዘው ታይተው ነበረ። የመሳለቅም የማጣጣልም ነገር ሲያደርጉ ነበረ የነዛ የሳውዲዎች ደጋፊዎች ማለት ነው። ትላንትና ሜሲ እዚህ ነው ብሏል ጋዜጠኛው በቀጥታ ስርጭት። ዌር ኢዝ ሜሲ ሜሲ የት አለ ብላችሁ ለጠየቃችሁ እሱ የዓለም ሻምፒዮና ሆኗል፣ በሜዳው ላይ ነግሷል፣ በጣም ድንቅ ምሽትን አሳልፏል ሲል ነበረ። ትላንትና ሜሲ ድል ባይቀናው በጣም የሚያሳዝን ነገር የሚፈጠር ይመስለኛል። ለምንድን ነው ይሄንን ያልነው? ትንሹ ልጁ የአስር ዓመት ልጁ ከጨዋታው በፊት አንድ ደብዳቤ ጽፎ ነበረ። የአስር ዓመቱ የሜሲ ልጅ ቲያጎ ይባላል። ከጨዋታው ፍጻሜ በፊት ለአባቱ ደብዳቤ ጽፎ ነበረ። ይህንን የተጻፈውን ደብዳቤ ደግሞ የሊዮነል ሜሲ ባለቤት በመገናኛ ብዙሃኖች ላይ ይፋ አድርጋ ነበረ። ቲያጎ በጣም ልብ የሚነካ ነው የጻፈው ደብዳቤ። ዋንጫውን ማሸነፍ እንደሚፈልጉ ከዲያጎ አርማንዶ በኋላ ለ36 ዓመታት ከአርጀንቲና ርቆ የነበረውን የድል ታሪክ በአባቱ ተሳክቶ ማየት እንደሚፈልግ እንደሚጓጓ፣ በሱ እድሜ በሱ ዘመን በሱ የልጅነት ጊዜ ይህንን ዋንጫ አባቱ እንዲያመጣለት የሚማጸን ነበረ የጻፈው ደብዳቤ። ብዙ ልነግርህ አልችልም ይላል ልጁ፣ ምክንያቱም የውስጤን ስሜት ስለማይገልጽልኝ ብዙ ጊዜ አልቅሻለሁ። አባቴ ሆይ ለእንባዬ ማበሻ እንዲሆን የአርጀንቲናውያንን ልብ የሚያረሰርስ ለአንተም ታሪክ የሚሆን ይህንን ዋንጫ አምጣልኝ የሚል ከህፃን ልጅ የማይጠበቅ ነገር ነበረ ሲጽፍ የነበረው። ብዙዎች ይህንን ደብዳቤ ሲቀባበሉት ነበረ። ትላንትና በሜዳ ላይ ገብተው ደስታቸውን ሲገልጹ ከነበሩ ተመልካቾች መካከል አንዱ የሜሲ ልጅ ነው። ድንቅ ተጫዋች የሆነውን አባቱን ልብ በሚበላ ደብዳቤ ፍቅሩንም አስተያየቱንም የሰጠው ልጁ ትላንት ደስታውን ሲጋራው ነበረ። ኮከብም ሆኗል ሜሲ። ለዓለም ዋንጫው ኮከብ ተጫዋች የሚሰጠው የወርቃማው ኳስ ለሊዮነል ሜሲ ተሰጥቷል። በስምንት ግቦች ኮከብ ግብ አግቢ የሆነው ደግሞ የወርቅ ጫማውን ያነሳው ክሊያን ምባፔ ነው። ምባፔ ትላንትና እድለኛ አልነበረም። ፈረንሳይን በጫንቃው ላይ ተሸክሞ ነው ለፍጻሜው ያደረሰው። ፍጻሜው ላይም ሀትሪክ ሰርቷል፣ የሚችለውን ሁሉ አድርጓል። ግን እድለኛ ስላልሆኑ ዋንጫውን ማንሳት አልቻለም። ግን የወርቅ ኳሱን አንስቷል። ምርጥ ግብ ጠባቂ ሚሊያኖ ማርቴዝ ነው ከአርጀንቲና። የውድድሩ ምርጥ ወጣት ተጫዋቾች በሚል ምርጫ ደግሞ ፈርናንዶ ፈርናንዴዝ ከአርጀንቲና ተሸላሚ ሆኗል። አርጀንቲና በብዙ ነገር ስኬታማ የነበረች ሀገር ነች። ሜሲ ትላንትና የጎደለውን ነገር አሟልቷል። ከዚህ በፊት 10 የላሊጋ ዋንጫዎችን አንስቷል። 7 የኮፓ ዲ ሌሬ ዋንጫ አንስቷል። 4 የቻምፒየንስ ሊግ፣ 7 የስፓኒሽ ሱፐር ካፕ ዋንጫ፣ 3 የሱፐር ካፕ፣ 3 የወርልድ ካፕ ዋንጫዎችን፣ 1 የላሊጋ እንዲሁም የኮፓ አሜሪካ 1 ዋንጫ፣ 7 ጊዜ የባላንዶር አሸናፊ ነው። ዛሬ ትላንትና ምሽት በተደረገው ጨዋታ ደግሞ የዓለም ዋንጫ የጎደለውን ማንሳት ችሏል። እንደ ሜሲ ያለ እድለኛ የለም እየተባለ ነው የሚገኘው።
ሁሉንም ዋንጫዎችን ማንሳቱን አረጋግጧል። ብዙ ተጫዋቾች እንደዚህ አይነት ትልልቅ ድሎችን ማሳካት ሲችሉ ጫማቸውን እንደሚሰቅሉ ብሔራዊ ቡድናቸው እንደሚሰናበቱ ይናገራሉ። ሜሲ ግን ይሄንን አላደረገም። ሊዮኔል ሜሲ ጫማውን እንደማይሰቅል ይፋ አድርጓል። የዓለም ዋንጫ አሸናፊ የአርጀንቲና ብሔራዊ አምበል ሆኖ ለፍጻሜው ለዋንጫውም አብቅቷታል። ትላንትና ምሽት ከጨዋታው በኋላ ተናግሯል። ራሴን አለ ሜሲ፣ ራሴን ከብሔራዊ ቡድን አላገለም፣ ሻምፒዮን ሆኜ መጫወቴን መቀጠል እፈልጋለሁ። ፈጣሪ ይህንን ዋንጫ እንዲሰጠኝ አውቅ ነበረ። በእግር ኳስ ህይወቴ ይህ ዋንጫ ያስፈልገኝ ነበረ። ይህ ስኬት ህይወቴን ሙሉ ለሚያደርግልኝ ይህ ስኬት ህይወቴን በሙሉ ስፈልገው የነበረ ዋንጫ ነው። ከልጅነቴ ጀምሬ ህልሜ ነበር ይሄንን ዋንጫ ማንሳት። ስለዚህ ተሳክቶልኛል። ሀገሬን አሁንም ማገልገል አለብኝ። በዚህም በጣም አምናለሁ። ሀገሬን አሁንም አገለግላለሁ የሚል አስተያየቱን ተናግሯል። በመጨረሻ ደግሞ ኳታርን ሁሉም አመስግነዋታል። የባህልና ሃይማኖቷን እንዲሁም ሌሎች ህጎቿን አስከብራ የዓለም ዋንጫው ደማቅ ሆኖ እንዲጠናቀቅ ያደረገችው ኳታር ምስጋና ይገባታል እየተባለ ነው የሚገኘው። ብዙዎች ተወዳድረው ብዙዎች አሸናፊ ሆነው አንድ ሀገር ግን ዋንጫውን አሸንፋለች። ቪቫ ቦኖንዛ አርጀንቲና እየተባለች ነው። ድሉ ገና ትኩስ ነው። ሌሎች ትኩስ የሚወጡ መረጃዎችን እንነግራችኋለን። ከኛ ጋር ስለሆናችሁ እናመሰግናለን። ቻው ቻው።